ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች። ዛሬ የማሳያችሁ ለመጀመሪያ ጊዜ ወይም ለተለማማጆች እንዴት ዋሽንት መጫወት እንደምትችሉ ነው። በመጀመሪያ መጫወት ከመጀመራችሁ በፊት ድምፅ ማውጣት እንዴት እንዳለባችሁ ከዚህ በፊትም ቪዲዮ አቅርቤ ነበረ። አሁንም ይቺ ትንሽ ማብራሪያ ያላትና በትክክለኛ ዋሽንት ላሳያችሁ ብዬ ነው። ይሄ ቪዲዮ ለመጀመሪያዎች ብቻ ስለሆነ ድምፅ ማውጣት የምትችሉና ከዚያ በላይ የሆናችሁ ይህን ማየት ማይጠበቅባችሁም ማየት ማያስፈልጋችሁም። እና ዋናው መጀመሪያ ድምፅ ለማውጣት በዚህ ሀገር አሜሪካን ሀገር የምትኖሩ ወይም ሌላ በውጭ ዓለም ፍሉት የሚባለው እንደኛ አይደለም። እንትን የሚለው ድምፅ የሚወጣው በሙሉ አፋቸውን አስገብተው በእንትን በማለት ነው፣ ብሎ በማድረግ ነው። ይሄ ግን ለየት ይላል። ድምፅ ለማውጣት የከንፈራችንና የእንትኑን በተመጣጣኝ እንትን ሌላ ትንፋሽ እንዳይወጣ ሲል አድርገን በመቆጣጠር የሚወጣውን ትንፋሽ በመቆጣጠር ነው እንትን የሚለው ድምፁን መውጣት የሚችለው። እና መጀመሪያ ዋሽንት ከማዘጋጀታችሁ በፊት እንደዚህ አይነት ቱቦ ያለው ማንኛውም አይነት ቀዳዳ የሆነ ነገር አጭርም ትሁን ትንሽም ትሁን በዚያች ድምፅ ለማውጣት ሞክሩ። የመጀመሪያ እንትኑ ለዋሽንትም ሆነ የድምፅ መሳሪያዎችን መጀመሪያ ድምፅ ለማውጣት መሞክር ነው። አሁን ይሄ ቀዳዳውን አያስፈልግም፣ እንደ ምንም አያስፈልጋችሁም። እናንተ ች የምታክል የተቆረጠች አንድ ወይም ሁለት አንጓ ያላት የምትሆን ውስጧ ተቀዳ ይችን እንዳይ ክንፍራችሁን እንትን እንዳይለው እንደዛ አድርጋችሁ በትክክል ሜክ ሹር በትክክል እንደቆረጣችሁት። ከዚያ በነገራችን ላይ እነዚህ ዋሽንቶች የመኳንንት ታክል ናቸው። መኳንንት ታክልን በየቦታው ታገኙታላችሁ። እና እነዚህ ጫፎች ለከንፈር እንዲመጥኑ አድርጎ ሚንት የሚለው መሞረጃለን ትሞርዳላችሁ። እኛ እኔ በኢትዮጵያ ገጠር እያለሁ በእንትን ነው በድንጋይ ላይ እንደዚህ ተፈቀፍቁት ይቺ እንትን ትላለች፣ ስሙስ ትሆንላችኋለች። እና ራሳችሁ ካዘጋጃችሁት እንኳ ይህን ቆርጣችሁ ምንም ይሄ ቀዳዳ ምናምን አያስፈልግም። መጀመሪያው ድምፅ ማውጣት ያስፈልጋችኋል። እና እሱን ምንድን ነው እንደምንም እያላችሁ አንዳንዱ በግራም እንትን የሚላለ በቀኝ ምን እንትን ይሄ ቀኝ ነው ለነገሩ ነው ግራ በዚህ ነው ስለምለምደው ከዚህ ነው የሚጀምረው። እንደዚህ እያላችሁ ነው ድምፅ ማውጣት። ከዚያ አንግሉ የከንፈራችሁና የዋሽንቱ ይሄ ከኋላ ያለው በዚህ ትንፋሽ መውጣት የለበትም። ለዚያ ነው የምትሉት እንደዚህ ኦ ሸፕ የምትሰሩት ወይም ኦ ዜሮ እንደዚህ ብሉ። በጣም ብዙ መተንፈስ የለባችሁ፣ በትንሿ ነው እንደውም እንትን የሚለው እንትኑን የተከንፈራችሁን ጠበባ ካረጋችሁት የምትወጣዋ ድምፅ በፍጥነቷ ናች ያችን ድምጿን የምታወጣላችሁ። እና አንድ የሳቡት ድምፅ ምን ያህል በዚህ እንኳን መገመት ትችላላችሁ። ምን ያህል ትንፋሽ በብዛት አያስፈልጋችሁም። ዋሽንቱን ትንሽ ከሆነች ቀዳዳዋ ብዙም አያስፈልጋችሁም። እና አንድ የተነፈሰ የሳባችሁ ትንፋሽ ልክ እንደምታፏጩት ማለት ነው። ግን ይሄኛውን በቃ ይችን ካወጣችሁ ሌላውን የእጃችሁን በመኳንንትም የለቀቃቸው ቪዲዮዎች አሉ። በእነሱ እንዴት ኖቶችን በኋላ ነው ትማሩ። መጀመሪያ ልክ እንዳልኋችሁ ድምፅ አውጡ። በተለያየ አሁን ከፍ ሲል ይቺ ትንሿ ነች። ረዘም ሲል ወይም ወፈር ሲል ራሱ የሚያወጣው ድምፅ ይለያል። እኔ አሁን ምንም እንትን ሳልል ማለት ነው። በጣም ስለው በዝግታ ነው የምታወጡት ትንፋሹ። እና እንደዚያ እያደረጋችሁ ሞክሩ።
ይሄ ትልቅ ስለሆነ ትንፋሹ ቶሎ ቶሎ ነው ቆረጥ ቆረጥ የሚለው። ግን ለጀማሪዎች እንዳልኋችሁ በጣም ቀጭን መሆን አለባት። በትንሿ ልመዱ ትንፋሽ እስከምታወጡ፣ ከዚያ ነው ቀስ ብላችሁ ወደ በሳይዝ የምትሄዱት። ግን መጀመሪያ ድምፅና እጃችሁን መቆጣጠር ከቻላችሁ ዋሽንትን እንዴት እንደሚሰራ መኳንንት ብትጠይቁት ይሻላል። እኔ ያለሁት አሜሪካ ነው። ይሄንን እዚህ ስለማላገኘው ዋሽንት ከዚህ በፊትም ባሉኝ ቪዲዮዎች እንደነገርኳችሁ የተለያዩ ቲዩቦችን እነዚህ ፕላስቲኮች፣ ይሁን ፕላስቲክ ነው ለእንትን ለማድረግ ቀላል ስለሆነ በእነሱ አድርጌ ነው የእንትን ያልኩት። እና የእነሱ ድምፅ ማውጣት ይቻላል፣ ምን ችግር የለውም። ግን እንደዚህ ያው ድምፁ ራሱ እንደዚያ ሊሆንላችሁ አይችልም። ለማንኛውም የመጀመሪያ ድምፅ ካወጣችሁ በኋላ የሚቀጥለው ደግሞ ይቺ በኃይለኛው እንትኑን ሎው ፒች እና ሀይ ፒች የሚባለው ማለት ነው በእንግሊዝኛው። ይሄ አሁን ቀስ እያላችሁ እንትኑ ፈጠን ስታደርጉት ትንፋሽን ደግሞ ያሬድ ፕሊዝ ኦኬ የስ ሳሪ ልጅ እያስቸግረኝ ነው። እና ለማንኛውም እንደዚህ አድርጋችሁ ነው ማውጣት የምትችሉት መጀመሪያ። ከዚያ በኋላ ነው እያደጋችሁ ምትሄዱ። እና በትንሿ የእጃችሁን አጣጣል ይሄ መሳሪያው ከሌላችሁ በዚህ በዋሽንግተን ዲሲ አካባቢ የምትኖሩ ካላችሁ አሜሪካን ሀገር እነዚህን መኳንንት የላከልኝ ናቸው። እኔ ሰርቸው አይደለም የእሱ ናቸው፣ ያው ገዝቸው ነው። ግን እዚህ ከፈለጋችሁ እሰጣችኋለሁ ወይም ትገዟታላችሁ። ለየኔ አይደለም እሱን። ይሄን እነዚህ ትንሾችን የምትገዙ እና የምትለማመዱ ከሆነ ሌላ እናስመጣለን። ያንን የምናደርገው መኳንንትን እንድንረዳው ነው። ለማንኛውም እና እኔ እዚህ ትርፍ ለማግኘት ወይም ከዚያ ገዝቼ እዚህ ለመሸጥ አይደለም አላማዬ። አላማዬ የእሱ የለፋ እየጣረ እነዚህን ሸንበቆች እንዴት አድርጎ ለክቶ በኖቶች በትክክል ሰርቶ ሰጥቶን ይህ የሚያደርገው ምንድን ነው? በተለያዩ ዓለም ያሉ ትውልዶች ዋሽንትን እንዲጠቀሙና ፍቅሩ ያላቸው እንዲለምዱ ነው። በነገራችን ላይ ከዋሽንት ሰርቶ የሚሸጥ በገበያ ላይ ያቀረበ ለመጀመሪያ ጊዜ ያገኘሁት መኳንንትን ነው። እና ምን ለማለት ፈልጌ ነው? እሱንም ለማስተዋወቅ ነው፣ እሱንም ለመርዳት ነው። ውጤታማ ወይም ትርፋማ የሚሆኑ አይደለም። አንድ ሸንበቆ እንትን ብሎ ግን ፍቅሩ ስላለው ነው የሀገራችን የሙዚቃ መሳሪያዎች። ለማንኛውም የመጀመሪያ ድምፅ የምታወጡት በትንሿ ዋሽንት፣ በትንሿ ቀዳዳ። ዋሽንት መሆን የለበትም ይሄ ቀዳዳ ያለው በዚህ በስቱ የሚያልፍና ትንፋሽ የሚያወጣ ከሆነ ማንኛውም ይችን ታክልም ትሁን አንድ ስንዝርም ትሁን ትበቃችኋለች ለድምፅ ማውጫ። ይሄ ቀዳዳ እንኳ ቢኖረው እንኳ ዩ ዶንት ኒድ ቱ ያን መሸፈን የለባችሁም፣ ድምፅ ነው ማውጣ። ይሄ አንግሉ ራሱ ይወስኗል የእናንተ እንትን የምትለማመዱት እና አንድ ለብቻው ብትሉ ባይወጣላችሁ መለስ እያደረጋችሁ ነው። ከዚያ በኋላ የት ጋ እንደሆነች ድምፅ የምታወጣ ስለምታውቁ ስታገኙት እዚያች ላይ ያዝ እያደረጋችሁ መለማመድ ነው። ከዚያ ቀጥሎ የሚመጣው የእጅ አጣጣሉን በሚቀጥለው የኔ ብዙም ይህን ያህል ችሎታ የለኝም፣ ግን ከፕሮፌሽናሎች በኖቱ እያንዳንዱ ስለሆነ ማሚን ሲሰራ ዋሽንቱ እዚህ ጣቶች እነሱ በኋላ በልምድ ነው የሚመጡት። አሁን ድምፅ ለማውጣት ሙዚቃ ተከትለን ለማለት እሱ ገና አልፈውን ለሄዱ ነው። ይሄ ለጀማሪዎች ቪዲዮ የተሰራ ስለሆነ ነው።
ቀስ እያላችሁ ከዚያ በኋላ እየፈጠናችሁ እየተፈጠናችሁ እየፈጠናችሁ ነው የምትሄዱ። ላይክ ክራር የምትጫወቱ ካላችሁ መጀመሪያ መቼም እያንዳንዷን አንድ ሁለት ሶስት አራት ክሮችን እንደዚያ እያላችሁ እያላችሁ ነው የተለመድ ነው። ከዚያ ጣታችን አውቶማቲካሊ ይሄዳል። ይሄም ጣታችን የትኛዋን ጣት ስታነሳ እንደሆነ ኖቱን የሚጽፍ እንትን የሚለው አብሮ ይመጣል። ከዚያ በኋላ ከልምድ ነው፣ በአንድ የሚደረግ አይደለም። እርግጠኛ ነኝ ክራር መሰንቆ ምናምን ከ3 ወር እስከ 6 ወር የፈጀባችሁን ያህል ዋሽንት ምንደዳ መጀመሪያ ድምፅ ማውጣት በቀን እስከሚሰለቻችሁ አይደለም። ድምፅ ማውጣት ለ30 ደቂቃ ለ20 ደቂቃ ለ10 ደቂቃ ከሆነቻችን በየቀኑ እየመጣችሁ እየጎበኛችሁ ደግሞ ልዩነት እንዲኖረው ቪዲዮ ካላችሁ ቪዲዮ እየቀረጻችሁ ለራሳችሁ እዩት። በዚያ ነው የምትማሩ ራስ በራሳችሁ ነው። እና አሁን ላሽጎምዛችሁ እንዴ በትልቁ ተጫዋች? አይ ይቀልዴ ነው። ለማንኛውም ያው ከትንሿ ስትወጡ እንደዚያ ነው። እና ሳይዝ እንትን ከማለታችሁ በፊት በትንሿ ሞክሩ ማለት ነው። በሉ እንግዲህ በሚቀጥለው ቁጥር 2 ቁጥር 3 እያልሁ አወጣለሁ። ሌላ ጥያቄ ካላችሁ ቀጥታ እንትን እዚህ ላይ ኢሜይል ማድረግ ትችላላችሁ፣ ሜሴጅ ማድረግ ትችላላችሁ። መከታተል ይችላለሁ፣ ጊዜ ሲኖረኝ እመልስላችኋለሁ። በቀጥታ እንትን ማለት የምትፈልጉ ከሆነ ኢሜይሌ ሙሉ ይታየው 01@gmail.com ነው። ሙሉ ይታየው የሚለው በእንግሊዝኛ ነው፣ በአማርኛ አይደለም። MULUYITAYEW 01@gmail.com በሱ ብትልኩልኝ መልስላችኋለሁ። ሌላ እንትን ካላችሁ ዋሽንግተን ምናምን ትፈልጉ ከሆነ ፈርዘር ስልክ ምናምን እንትንላ አካባቢያችሁን በፖስታ ምልክላችሁ ከሆነ በፖስታ ካለበዛ እንትን ነው። እና ይህንን የምትገዙበትን ዋጋ ሁሉ ለመኳንንት ትነግሩታላችሁ፣ እንትን ከፈለጋችሁ። እኔ ለማትረፍ ለምናምን አይደለም፣ ልጁን ለመርዳት ነው። እንደዛ እናደርጋለን። ጥያቄ ካላችሁ እንዳልኋችሁ ኮመንት አድርጉ። ታንክ ዩ ስለተከታተላችሁኝ፣ አመሰግናለሁ። መልካም ቀን።